ሰላም ጤና ይስጥልን። ይሄ የፈታ ዕለታዊ መረጃ ነው። ዕለተ ረቡዕ ከረፋዶ የተሰሙ አነጋጋሪና ትኩስ መረጃዎችን ይዘን ቀርበናል። በቅድሚያ መረጃውን እናስተዋውቅ። የኢትዮጵያ መከላከያ ሰራዊት የትግራይ ውጊያ ወሳኝ ምዕራፍ መዝጊያ ወደሆነችው መቀሌ ደርሷል። በዚያ ሰሞኑን በከፍተኛ ቁጥር ሲከማች የነበረው የህወሓት ታጣቂ ኃይል መቀሌን አናስደፍርም በሚል በሞት ሽረት ውጊያ ውስጥ መሆኑ ታውቋል። ከዋናዋ መቀሌ ወጣ ብሎ የሚገኘው የአሉላ አባነጋ ኤርፖርት በመከላከያ እጅ የገባ መሆኑ ታውቋል። በእርግጥ በአሁኑ ሰዓት በመቀሌ ምን እየሆነ ነው? ሙሉ መረጃውን ወደ እናንተ ለማድረስ ይዘነዋል። ዘርዘር ብሎ ይደርሳችኋል። አፍሪካ ህብረት የትላንቱ የመጀመሪያ የድርድር ውሎ አበረታች ነው ብሏል። የዛሬው የድርድሩ የቅድሚያ አንገብጋቢ አጀንዳም ታውቋል። እንዲሁም አንቶኒ ብሊንከን ስለ ሰላም ንግግሩ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተገልጿል። ዝርዝር ጉዳዩን እንመለከታለን። መከላከያ የህወሓት ጦር እየተበተነ ነው አለ። ጥብቅ ጥሪንም ለሁለት አካላት ሰጥቷል። ጥሪውንም ለትግራይ ታጣቂዎችና ለትግራይ አጎራባች ክልሎች ጭምር አስተላልፏል። ሙሉ መረጃው ይደርሳቸዋል። ጦርነቱ እየተቋጨ ነው። መከላከያ እነ ደብረ ጽዮንን ወደ ማደን ተሻግሯል። ታዲያ የደብረ ጽዮን የሰሞኑ ንግግር የስንብት መሆኑ በዘመቻውና ድል እየተረጋገጠ ነው። በዚህ ጉዳይ የትንተና መረጃ ይዘናል። በጅጅጋ ኤርፖርት የፌዴራል ፖሊስ አባል የክልሉ ምክር ቤት አባልን መግደሉ ተነገረ። አራት ሰዎችም ቆስለዋል። ክልሉ የላከውን መረጃ አካተናል። አላማጣ ከተማ የህወሓት ታጣቂ ያከማቸው 3 ኩንታል በላይ የእርዳታ አልተገኘ። የተባበሩት መንግስታት ድርጅትን ስንዴ ለጦርነቱ መዋሉ ተጨማሪ ግልጽ ማስረጃዎች እየተገኙ ነው። አላማጣ እናቶች ህወሓት የተባበሩት መንግስታት ስንዴን ለሳምንታት ያህል በከተማዋ ወፍጮ ቤቶች አዘግቶ ሲያስፈጭ ነበር ማለታቸውን ከመረጃው ይሰሙታል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መጀመሪያው መረጃ አለፍን። በአሁኑ ሰዓት ውጊያ እየተደረገ ያለው በመቀሌ ከተማ ዙሪያ ብቻ እንደሆነ ተነግሯል። የመጨረሻዋ ከተማ የሆነችው መቀሌ በጥምር ጦሩ ከበባ ውስጥ የምትገኝ ሲሆን አሉላ አባ ነጋን የተቆጣጠረው ጥምር ጦሩ በአሁኑ ሰዓት መቀሌን ሙሉ ለሙሉ ለመያዝ እየተዘጋጀ ይገኛል። አብዛኛው የህወሓት ተዋጊ ትጥቅ በመፍታት እጁን ለመከላከያ እየሰጠ ቢሆንም መቀሌን አናስደፍርም ያሉ ጥቂት የህወሓት ተዋጊዎች ከተማዋን በፈንጅ አጥረው እየተዋጉ ይገኛሉ። መቀሌ ከተማ ውስጥ ለውስጥ በርካታ ምሽጎች እንደተሰሩ ተነግሯል። ለሰላማዊ ሰዎች ደህንነት ሲል ኮማንዶ በጥንቃቄ ኦፕሬሽኖችን እያደረገ ይገኛል። እጅ አንሰጥም፣ መቀሌንም አናስደፍርም ያሉት የህወሓት ጥቂት ተዋጊዎች ኮማንዶ ይገባባቸዋል ያሏቸውን መንገዶች በጸረ ሰውና ጸረ ተሽከርካሪ ፈንጆች እንዳጠሯቸውም ታውቋል። ይሁን እንጂ ምንም አይነት ዘዴ ቢጠቀሙ ከዚህ በኋላ መቀሌን በጥምር ጦሩ እንዳትያዝ ማድረግ አይችሉም። የከተማ ውስጥ ውጊያ የሰለጠነው ኮማንዶ በጥንቃቄ የተሞሉ ኦፕሬሽኖችን እያደረገ ይገኛል። የጥምር ጦሩ ድል ድርድሩን ውድቅ የሚያደርግ እየሆነ ነው። አሁን የመቀሌው አየር ማረፊያ አሉላ አባ ነጋ ተይዟል። ይህ እነ ጌታቸው ረዳ ወደ ትግራይ እንደማይመለሱ ማረጋገጫ ነው። ደቡብ አፍሪካ ያሉት የህወሓት ተደራዳሪዎች ወደ መቀሌ ከመጡ እጣ ፈንታቸው በቀጥታ ለጥምር ጦሩ እጅ መስጠት ይሆናል። ይህን ደግሞ ያደርጉታል ተብሎ አይታሰብም። የህወሓት አመራሮች ከደቡብ አፍሪካ ወደ አውሮፓ ሀገራት ወይም ካናዳ መሄዳቸው አይቀርም እየተባለ ነው። ለድርድር የወጡት የህወሓት አመራሮች ወደ ትግራይ እንደማይመለሱ የተረዳው በርካታ የህወሓት ተዋጊ ትጥቁን እየፈታ እጁን ለመከላከያ ሰራዊት እየሰጠ ይገኛል። ምናልባትም በአጭር ጊዜ ውስጥ ድርድሩም ሳያልቅ መቀሌ በጥምር ጦር እጅ ሙሉ ለሙሉ ትገባለች ተብሎ ይጠበቃል። አሁንም በከፊልም ቢሆን በጥምር ጦር እጅ ስር ናት ማለት ይቻላል። አየር መንገዱ ተይዟል። የከተማዋ ዙሪያ ምሽጎችም በመከላከያ እጅ ገብተዋል። አሁን የሚቀረው መሀል መቀሌ ከተማ ብቻ ነው። መቀሌን አናስደፍርም ያሉት የህወሓት ታጣቂዎች ምሽጎቻቸውን በቤቶች ውስጥ በመገንባት ጭምር እየተዋጉ ነው። ይህ የውጊያ ስልት ሰላማዊ ሰዎችን ለጉዳት ስለሚዳርግ ጥምር ጦሩ እስካሁን ሰብሮ ወደ መሀል ከተማ አልገባም። ጥምር ጦሩ ንጹሐንን ላለመጉዳት ጥንቃቄ በተሞላበት መንገድ እየተንቀሳቀሰ ይገኛል። ወደ ቀጣይ መረጃ ስናልፍ የዛሬው የድርድሩ የቅድሚያ አንገብጋቢ አጀንዳ ታወቀ። በትላንትናው ዕለት ኦፊሴላዊ በሆነ መልኩ በደቡብ አፍሪካ የተጀመረ የመንግስትና የህወሓት ድርድር በዛሬው ዕለት የሚቀጥል ሲሆን ሌሎች ለውይይቱ የሚበቁ ሂደቶችና መደላድሎች ሁሉ ተሰርተው ቀሪው ዋናው የውይይቱ አንድ ብሎ መጀመሪያ የተኩስ አቁም የሚለው አጀንዳ መሆኑ ታወቀ። በዚሁ ዙሪያ ጉዳዩን የአሜሪካ መንግስት በጥብቅ እየተከታተሉ ሲሆን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል የተጀመረውን ውይይት በደስታ እንቀበላለን፣ የልዑካን ቡድኑ ወደ ሰላም የመጀመሪያውን እርምጃ የሆነው ጦርነቱ በአስቸኳይ እንዲቆም ይሆናል፣ እኛም ለዚህ ጥሪያችንን እናቀርባለን ሲሉ ነው በዚሁ ድርድር የውይይቱ የመጀመሪያ አጀንዳ ምን ሊሆን ይችላል በሚለው ጉዳይ ላይ ግልጽ የሆነ መረጃ የሰጡት።
በአሁኑ ሰዓት የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሃመርና ሌሎች ከፍተኛ አሜሪካ የፖለቲካ አመራሮች ይህንኑ ድርድር በዚያው በደቡብ አፍሪካ በቅርበት እየተከታተሉት መሆኑን የታወቀው አሜሪካ በተለይ ባለው የንጥፍጣፊ ጊዜ መላ ትግራይም በኢትዮጵያ መንግስት ቁጥጥር ቢውል እንኳን ህወሓት እስትንፋስ ዘርቶ በህይወት የሚቀጥልበት እንዲኖር በግልጽ ጽኑ ፍላጎቷን እያሳየች ነው። በዚሁ ድርድር ታዛቢነት አሜሪካ የተባበሩት መንግስታት፣ የምስራቅ አፍሪካ በይነ መንግስታት ኢጋድ፣ በኢትዮጵያ መንግስትና በታዛቢነት እየተሳተፉ ሲሆን የአፍሪካ ህብረት ደግሞ የድርድሩ አመቻችና መሪነት ሆኖ ሚናውን እየተወጣ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መህመት በትላንትናው ዕለት ማምሻውን በሰጡት መግለጫ በኢትዮጵያ ፌደራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን ማብሰራቸው የሚታወስ ሲሆን በአሜሪካ መንግስት በኩል ግን በኢትዮጵያ መንግስት ላይ ከፍተኛ ጫናን በመፍጠር ህወሓትን ለማዳን በሚደረገው ጥረት በተለይ እንደ ዓለም አቀፉ የገንዘብ ድርጅት IMF ዓለም ባንክን የመሳሰሉ የፋይናንስ ድርጅቶች ለኢትዮጵያ ተጨማሪ ብድርን በመልቀቁ ሂደትና የዕዳ ሽግሽግንም በማካሄድ ሁኔታ የአሁኑን ድርድር አዎንታዊ ውጤት በዋና ቅድመ ሁኔታነትና ግብዓትነት እየታየ መሆኑን የታወቀው። በሌላ በኩል አፍሪካ ህብረት የትላንቱ የመጀመሪያ የድርድር ውሎ አበረታች ነው አለ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መህመት ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስረዋል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሊሴጉን ኦባሳንጆ፣ የኬንያ የቀድሞ ፕሬዚዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዚዳንት ፋምዚል ማላምቦ ናግኩዋ እየመሩት መሆኑንም የአፍሪካ ህብረት አስታውቋል። የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙም ገልጸዋል። ደቡብ አፍሪካ የሰላም ድርድሩን ለማስተናገድ ፈቃደኛ በመሆኗ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መህመት ሀገሪቱንና ፕሬዚዳንት ሲሪል ራማፖዛን አመስግነዋል። ሙሳ ፋቂ መህመት የኢትዮጵያ መንግስትና ህወሓት ሰላምን ለማስፈን ባሳዩት ቁርጠኝነት ይበልጥ እንደተበረታቱም አስታውቀዋል። የአፍሪካ ህብረት የሰላም ንግግር ተሳታፊ ወገኖች ኢትዮጵያ በኢትዮጵያውያን ባለቤትነትና በአፍሪካ ህብረት መሪነት ሰላም እንዲሰፍን የተረጋጋችና አንድነቷ የተጠበቀ እንድትሆን ህብረቱ ድጋፉን እንደሚቀጥል ቁርጠኛ መሆኑን ገልጸዋል። በቀጣይ መረጃችን ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ ስልክ ደውለዋል። ህወሓትን ለማትረፍ ከፍተኛ ሩጫ ላይ ናቸው። የአሜሪካ መንግስት በኢትዮጵያ መንግስትና በህወሓት መካከል በሚደረገው ድርድር ዙሪያ በኢትዮጵያ መንግስት ላይ ከፍተኛ የሆነ ተጽዕኖን እያሳረፈ ሲሆን ከዚሁ ጋር በተያያዘም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ለጠቅላይ ሚኒስትር ዶክተር አብይ አህመድ የስልክ ጥሪ ያደረጉ መሆኑን የቢቢሲ ዘገባ አመልክቷል። የአሁኑን ድርድር ህወሓት በኢትዮጵያ ፖለቲካ ውስጥ በህይወት እንዲቀጥል በማድረጉ ረገድ አሜሪካውያኑ ድርድሩን በዋና መሳሪያነት እየተጠቀሙበት ሲሆን ከዚህ ቀደም በተመሳሳይ መልኩ የአሜሪካ ከስድስት ያላነሱ ሴናተሮች ለጠቅላይ ሚኒስትሩ ደብዳቤ መጻፋቸው የሚታወስ ነው። ጦርነቱ ከተጀመረ ወዲህ ግማሽ ሚሊዮን ያህል ኢትዮጵያውያን መሞታቸውንና 2.5 ሚሊዮን ዜጎች መፈናቀላቸውን እነዚሁ ሴናተሮቹ የጻፉት ደብዳቤ አትታል። ደብዳቤውን ከጻፉ ሴናተሮች መካከልም የአሜሪካ የውጭ ጉዳይ ግንኙነት ቋሚ ኮሚቴ አባላት በኢትዮጵያ ላይ ማዕቀብ እንዲጣል በማድረጉ ሂደት HR 6600ን ስፖንሰር ያደረጉት ሴናተር ክሪስ ኩንስ ይገኙበታል። ሁሉም የአሜሪካ ተመራጮችና አስፈጻሚ አካላት የኢትዮጵያ መንግስት ህወሓትን በወታደራዊ አማራጭ እንዲያስወግደው ተጽዕኖን የሚያሳርፉና ተጽዕኖን ከማስፈራሪያ ጋር ሲያቀርቡ የሚታዩ ናቸው። በእርግጥ ብሊንከን በዚህ የድርድር ወቅት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ምን ተወያዩ የሚለው ጉዳይ በዝርዝር መረጃ የወጣበት ሁኔታ የለም። ይህ በእንዲህ እንዳለ መከላከያ የህወሓት ጦር እየተበተነ ነው አለ። ጥብቅ ጥሪንም ለሁለት አካላት አስተላልፏል። በአሁኑ ሰዓት በትግራይ እየተካሄደ ባለው ውጊያ የኢትዮጵያ መከላከያ ሰራዊት መላ ትግራይን በእጁ እያስገባ ሲሆን ከፍተኛ ቁጥር ያለው የህወሓት ሰራዊት እጁን እየሰጠና ቀሪው ኃይልም ከራሱ የህወሓት ወታደራዊ እዝ ሰንሰለት ውጭ ሆኖ እየተበተነ መሆኑን መከላከያ ገለጸ። መከላከያ ከዚሁ ጋር በተያያዘ ባወጣው መግለጫ ቀሪው የህወሓት ታጣቂም እጁን እንዲሰጥ ጥሪውን አቅርቧል። በዚህም መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ መሆኑን አመልክቷል። መከላከያ የህወሓት ኃይል የተፈረካከሰውም የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ መሆኑን ገልጿል። ብዙዎች እጃቸውን ሰጥተዋል፣ ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመልክተዋል ያለው ይሄው የመከላከያ መግለጫ፣ በመሆኑም
የተበታተኑና ከቡድኑ የጥፋት ወጥመድ ማምለጥ የሚፈልጉ ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ ያቀርባል ብሏል። በዚህም እጃቸውን ለሚሰጡ የቡድኑ ታጣቂዎች አስፈላጊው ክብካቤ እንዲደረግ መመሪያ ተላልፏል ሲልም መከላከያ በዚሁ የጥሪ መግለጫው አስታውቋል። ከዚህም በተጨማሪ እጃቸውን ለሚሰጡ የህወሓት ታጣቂዎች የአጎራባች ክልሎችም ትብብር እንዲያደርጉ ጥሪው በተጨማሪነት ቀርቧል። በቀጣዩ ርዕሳችን አለፍን። ጦርነቱ እየተቋጨ ነው። መከላከያ እነ ደብረ ጽዮንን ወደ ማደን ተሻገረ። የደብረ ጽዮን ንግግር የስንብት ቅኔ መሆኑ በዘመቻው ተገለጠ። ከሰሞኑ ተተኪው ትግሉን ይመራዋል ሲሉ ጥሪና አደራ ያቀረቡት ዶክተር ደብረ ጽዮን ወደ ደፈጣ ውጊያ የሚያመራ እንድምታ ያለው ሀሳብ አጋርተዋል። ብዙዎች ንግግራቸውን የድንፋት አድርጎ ቢመለከቱትም ነገሩ ስንብት መሆኑ እየታየ ነው። አሁን ላይ ሌላው የህወሓት አመራር ዝም ጭጭ ባለበት ወቅት የህወሓት ድምፅ ሆነው እየታዩ ያሉት የመቀሌ ዩኒቨርሲቲ የቀድሞ ፕሬዝዳንት ክንደያ ገብረ ሕይወትም ተስፋ የቆረጠ ማበረታቻ ምስል ለጥፈው የመጨረሻ ደረጃ ላይ መደረሱን አመላክተዋል። በትዊተር ሽርጥ አንገታቸው ላይ ጣል አድርገው የቄንጥ መነጽር ቲሸርታቸው ላይ ጠልጠል አድርገው አያይዘው ባወጡት ጽሑፍ ደደቦች የጠላቶቻችን አጋሮች በተጣደፉበት አካባቢ አስከፊ ጥቃት እያደረሱ ቢሆንም እንከን የለሽ ሰራዊታችን በወደደው ቦታ እየተቃወማቸው ነው። ትግላችንን እናበርታ ሲሉ የነገሩን ፍጻሜ አመላክተዋል። የህወሓት ዲያስፖራ ያሉላ አየር ማረፊያ መያዙን ከትላንት ጀምሮ አረጋግጠው ተያዘ እያሉ ሲራበሹ ተስተውለዋል። አየር ማረፊያው ትላንትና ከሰዓት መከላከያ በሚመራው ጥምር ጦር እጅ መግባቱን ተከትሎ ይፋ በሆነ ዜና የትንግ ተዋጊዎች በሁሉም ግንባር መበተናቸውና የታደሉ ናቸው የተባሉ እጅ እየሰጡ እንደሆነ መከላከያ በኦፊሴል የፌስቡክ ገጹ አመልክቶ ነበር። ከአንድ ቀን በፊት የድርጅቱ መሪ ዶክተር ደብረ ጽዮን በውል ባልተገለጸ ቦታ ሆኖ በሰጡት መግለጫ አትችሉንም፣ ትግራይ የአድሃሪያን ኃይሎች መቀበሪያ ትሆናለች ሲሉ ተናግረው ሶስት ቀን ሳይሞላ መከላከያ ድል አብስሯል። አሁን ላይ ዘመቻው የህወሓት ቀሪ አመራሮችን እነ ደብረ ጽዮንን ወደ መያዝ መሻገሩን የተሰማው የመቀለ አሉላ አባ ነጋ አውሮፕላን ማረፊያ በመንግስት ኃይሎች ቁጥጥር ስር መውደቁን ተከትሎ ለሰላም አማራጭ ንግግር ወደ ደቡብ አፍሪካ ያቀኑት የህወሓት ወኪሎች እጣ ፈንታ በተለያዩ ስሜቶች የማህበራዊ አውዶች መነጋገሪያ ሆኗል። ዶክተር ደብረጽዮን ንግግሩ ከመጀመሩ ቀደም ብለው ባስተላለፉት መልእክት አትችሉንም፣ ትግራይ የአድሃሪያን መቀበሪያ ነች ሲሉ ጠላቶቻችን ያሉት የኢትዮጵያ መንግስትም ይህንኑ እንደሚያውቅ አመልክተዋል። የድርጅቱ የውጭ አመራሮችም የደፈጣ ውጊያ እንደሚጀመር ለዚህም ዝግጅት መደረጉን በይፋ እያስታወቁ ቆይተዋል። ቀደም ብሎም ትግራይ ሰላም ካልሆነች ኢትዮጵያ ሰላም አትሆንም በሚል አቶ ጌታቸውን ጨምሮ አመራሩ ማስታወቃቸው አይዘነጋም። ሁሉም ይህም ቢሉም ንግግሩ ለአንድ ሳምንት እንደሚቆይ ይፋ መሆኑ ብዙ ነገር ያሳብቃል ሲሉ የትግራይ ኃይሎች እንዳከተመላቸው የሚገልጹ በርክተዋል። ይህንኑ ሀሳብ የሚያጸናው የመንግስት መቀሌን የመያዝ ዘመቻው ነው። ታዲያ ደብረ ጽዮንን መቀል አስቀምጦ ወደ ደቡብ አፍሪካ ያመራው ክፍል እጣ ፈንታ በቀናት ውስጥ የሚለይ ይሆናል። ምናልባትም አሜሪካ አታለለችን፣ ሸውዳ ከሀገር አስወጣችን ሲሉ የሚደመጡም ይሆናል። አዲስ አበባ ተደምረው ትግራይ እንደሚቀነሱ እየተገለጸ ሲቀለድባቸው የነበሩት የትህነግ ሊቀመንበር ደብረ ጽዮን ግን የተረፈውንና ወደ በረሃ የገባውን ኃይል ከሚመሩት ጋር ሆነው የመጨረሻዋን ጽዋ ለመጎናጨት የወሰኑ መስለዋል። በቀጣዩ መረጃችን አላማጣ ከተማ የህወሓት ታጣቂ አከማቸው 3 ኩንታል በላይ የእርዳታ አልተገኘ። የተባበሩት መንግስታትን ድርጅት ስንዴ ለጦርነት መዋሉ ተጨማሪ ግልጽ ማስረጃዎች እየተገኙ ነው። በአላማጣ ከተማ ህወሓት ለታጣቂዎቹ አከማችቶት የነበረው ከ3000 ኩንታል በላይ የእርዳታ እህል ተገኝቷል። አሸባሪውና ወራሪው የወያኔ ቡድን ለራያ አላማጣ ህዝብ የሚመጣውን የእርዳታ እህል ለህዝቡ ሳይደርስ ለታጣቂዎቹ ቀለብ እንዲውል በየመጋዘኖቹና ወፍጮ ቤቶቹ አከማችቶት መገኘቱ ነው በመረጃው የተመለከተው። ተከማችቶ የተገኘው የእርዳታ እህልም ከ2500 ኩንታል በላይ የዩኤስኤድ የተፈጨ የስንዴ ዱቄት፣ ከ400 ኩንታል በላይ በዩኤስኤድ ከረጢት የታሸገ ስንዴ፣ ከ100 ኩንታል በላይ ብስኩቶችና ኃይል ሰጪ ምግቦች መሆኑ ተመልክቷል። ቡድኑ ካለፈው አንድ ዓመት ከአራት ወር በላይ በሆነ ጊዜ ውስጥ ለሰብአዊ እርዳታ እንዲውል የሚገባ የትኛውንም አይነት ድጋፍ ከህዝቡ እየነጠቀ ለታጣቂዎቹ ሲያከማችና ሲቀልብ እንደነበር የአላማጣ ከተማ ነዋሪዎች ምስክርነታቸውን ሰጥተዋል። ወይዘሮ ሳዕድ አደም የተባሉ የአላማጣ ከተማ ነዋሪ ሲሆኑ ከሐምሌ 2013 ዓ.ም ጀምሮ ምንም አይነት እርዳታ ደርሷቸው እንደማያውቅ ገልጸው ልጆቻቸውን ለመመገብ በችግርና በእንግልት ማሳለፋቸውን በተስፋ መቁረጥ ስሜት ውስጥ ሆነው ተናግረዋል። አገዳ እየሸጡና በቆሎ እየጠበሱ በመሸጥ በሚያገኙት ገቢ ለልጆቻቸው እህል በውድ እንደሚሸምቱ የተናገሩት ወይዘሮ ሳዕዳ
አንድ ጣሳ ማሽላ በ250 ብር ይገዙ እንደነበርም ተናግረዋል። ቡድኑ እንኳን ሲርዳታ ሊሰጠን ቀርቶ ለልጆቻችን ቀለብ በውድ የገዛዋትን ትንሽ ማሽላ አስፈጭቼ ሳላቦካ ዱቄት አምጪ ብለው አስፈራርቶ ይወስዱብኝ ነበር ብለዋል። ወይዘሮ ትግስት ሙሉ የተባለው የከተማዋ ነዋሪ በበኩላቸው እንዳሉት ለህዝቡ እርዳታ መጥቷል ተብሎ እንሰማለን። ነገር ግን እርዳታውን ለህዝቡ አይሰጡም። እርዳታውን ለወታደሮቻቸው ስንቅ ነው ሲያደርጉት የነበረው። ለእርዳታ የመጣውን ስንዴ ወፍጮ ቤት ጭነው ወስደው ሌትና ቀን ሲፈጭ ነው የሚውለው። የተፈጨውን ዱቄትም ህዝቡ እንዲጋግር እያስገደዱ ያሰራሉ ሲሉ ምስክርነታቸውን ሰጥተዋል። በአላማጣ ከተማ በተለያዩ መጋዘኖችና ወፍጮ ቤቶች ተከዝኖ የተገኘውን የእርዳታ እህል የሰሜን ወሎ ዞን አመራሮች ከጸጥታ ኃይሉ ጋር በመቀናጀት ከተከማቹበት መጋዘኖች አስቸኳይ ሰብአዊ ድጋፍ ለሚያስፈልጋቸው የራያ አላማጣ ነዋሪ እያከፋፈሉት እንደሚገኙ ተገልጿል። ወደ መጨረሻው መረጃችን ተሻገር። የሶማሌ ክልል የፓርላማ አባል ተገደለች። በጅጅጋ ኤርፖርት የፖሊስ አባል የክልሉ ምክር ቤት አባልን መግደሉ ተነገረ። የሶማሌ ክልል የምክር ቤት አባል በጅጅጋ አውሮፕላን ማረፊያ ውስጥ ተገደሉ። በተኩሱ 4 ሰዎች የመቁሰል አደጋ ደርሶባቸዋል። ግድያውን የፈጸመው በጅጅጋ አውሮፕላን ማረፊያ በጥበቃ ስራ ላይ የነበረ ግለሰብ መሆኑን ክልሉ አስታውቋል። የሶማሌ ክልል ምክር ቤት አባል የነበሩት ወይዘሪት ጁዌሪያ መሐመድ ኢብራሂም በጅጅጋ አውሮፕላን ማረፊያ በተተኮሰባቸው ጥይት መገደላቸውን የክልሉ መንግስት ባወጣው መግለጫ ነው ያስታወቀው። ግድያ የተፈጸመው በትላንትናው ዕለት ከቀኑ 9 ሰዓት መሆኑን የገለጸው የክልሉ መንግስት የምክር ቤት አባሏ ህይወታቸው ወዲያው ሲያልፍ ሌሎች 4 ሰዎች ቆስለው እየታከሙ ነው። ግድያውን የፈጸመው በጅጅጋ ገራድ ዊልዋል አውሮፕላን ማረፊያ በጥበቃ ስራ ላይ የነበረ ግለሰብ መሆኑን ክልሉ የተናገረ ሲሆን የክልሉ መንግስት ግድያውን ፈጽሟል የተባለው ግለሰብ በቁጥጥር ስር መዋሉንና በአየር መንገዱ የነበረው ክስተት በቁጥጥር ስር ውሎ ወደ ነበረበት ተመልሷል ብሏል። የሶማሌ ክልል መንግስት በጅጅጋ ከተማ ገሬድ ዊልዊል አውሮፕላን ማረፊያ ግድያውን የፈጸመው የፌዴራል ፖሊስ አባል መሆኑ እየተነገረ ነው። ወይዘሮ ጁዋሪያ መሐመድ ከአንድ የጸጥታ ኃይል አባል በተተኮሰ ጥይት ህይወታቸው አልፏል ሲል መረጃውን ያወጣው የብልጽግና ፓርቲ ጉዳዩ በህግ አግባብ ተይዞ እየተጣራ ነው ያለ ሲሆን በቀጣይ ሁኔታው የደረሰበትን ደረጃ በሚመለከተው አካል ይገለጻል ብሏል። ፓርቲው በማዕከላዊ ኮሚቴ አባሉ ላይ በደረሰው ህልፈት ሀዘን እንደተሰማውም ገልጿል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።